አንድ አምላክ እናመልካለንን የሚለው ትምህርት ክፍል ስድስት ይህ ድልድይን ስለ መስራት ነው ነገር ግን ድልድይ ወደ ሁለት አቅጣጫዎች እንደሚሄድ ልብበሉ ወደ ሁለቱም አቅጣጫዎች የትራፊክ ፍሰት እንዲኖር ነው የሚሠራው በዚህ ዘመን ግንኙነት ለማድረግ ድልድዮችን መስራት አስደሳች መልካም ነገርም ሆኖ ይታያል ጥያቄው ግን የትራፊክ ፍሰት እየሆነ ያለው ወዴት አቅጣጫ ነው የሚል ነው አንድ አይነት አምላክ ነው የምናመልከው አንድ አይነት አምላክ የሚለው ሀሳብ ለክርስቲያናዊ ወንጌል ማዳረስ ድልድይ ሊሆን ይችላል እንዲሁም ለዳዋ ሰዎችን ወደ እስልምና ለማምጣት ወደ ሁለቱም አቅጣጫዎች ይሄዳል አንድን ክርስቲያን ለማስለም የመጀመሪያው እርምጃ አንድ አምላክ እንደምናመልክ ማሳመን መሆኑን አስታውሱ አንድ አይነት አምላክ ነው የምናመልከው የሚለው አስተምሮ ደግሞ እስላማዊ መሆኑ አያጠራጠርም። ከስልምና ዋና አስተምሮች መካከል አንዱ ነው ከዚህ በስተጀርባ የተደበቀ የመጽሐፍ ቅዱስን ታሪክ የእስልምና ለማድረግ የሚሸራብ ሴራ አለ እስልምና ከክርስትና ይቀድማል እንዲሁም ክርስትናን ሙሉ በሙሉ ተክተዋል የሚሉ አመለካከት ፕሮግራም አካል ነው ስለዚህ ብዙ ነገሮችን የሚያመለክቱ ጥልቅ የሆኑ መንፈሳዊ ጉዳዮች አሉ አዎን አንድ አይነት አምላክ ነው የምናመልከው ብንል ይህ ከሙስሊሞች ጋር ጠቃሚ የሆነ የውይይት በር ሊከፍት ይችላል በሌላ በኩል ደግሞ የመጽሐፍ ቅዱስን አምላክ የመካድ አደጋ ውስጥ እንገባለን። በነገራችን ላይ ከሙስሊሞች ጋር ስትነጋገሩ የሁሉ ፈጣሪ የሆነ አንድ አምላክ ብቻ መኖሩን መነሻ በማድረግ እግዚአብሔር ወይንም አላህ በትሉት በጣም ትክክል ነው የቁርአኑ አምላክና የመጽሐፍ ቅዱሱ አምላክ የተለያዩ መሆናቸውን ከተማመናችሁ የእግዚአብሔርን ባህሪ እንደ አንድ ጉዳይ ባታነሱትም ችግር የለው ብዙ ጊዜ ከሙስሊሞች ጋር ስትነጋገሩ ስለ ህሊናቸው አምላክ ነው የሚናገሩት ይህ ደግሞ ቁርአን የገለጸላቸው አምላክ ላይሆን ይችላል ያንንም ማወቅ ያስፈልጋል የተለያየ አምላክ ነው ብዬ ስል ያንተን አምላክ አላከብረውም የሚል የአካሄድ ስልት እንዲጠቀሙ ለሰዎች ፈቃድ እየሰጡ አይደለም እያልኩ ያለሁት አንድ አይነት አምላክ ወይንም የተለያዩ አማልክት መሆናቸውን ማረጋገጣችሁ ብዙ መንፈሳዊ ምልከታዎች አሉት ነው እንዲሁም ከሙስሊሞች ጋር እምነታችሁን ስትካፈሉ በጣም ይረዳቸዋል የሚከተለው ስለዚህ ጉዳይ በጥልቀት ከሚናገረው የትኛው አምላክ በሚል ርዕስ ከተጻፈው መጽሐፌ የተወሰደ ነው እስልምና ራሱን እንደ ትክክለኛ ክርስትናና እንደ ትክክለኛ ይሁዲ ይቆጥራል ስለዚህ አላህ በቁርአን ውስጥ እንደ ተገለጠው እውነተኛው የክርስቲያኖችና የአይሁዶች አምላክ መሆን አለበት አንድ አይነት አምላክ ነው የምናመልከው እና ነቢያቶቻችሁን እናከብራለን የሚሉትን አባባሎች ለሃይማኖቶች ውይይት እንደ መነሻ መሠረት ማቅረብ የክርስቶስን ሥራ መካድንና የመጽሐፍ ቅዱሱን እግዚአብሔር የማዳን ባህርያት መካድን እንደ ጭምብል በማልበስ የሚቀርብ ሐሳብ ነው መጽሐፍ ቅዱስን በመጣል መድረኩን እንዲቀላቀሉ ክርስቲያኖችን መጋበዝ ነው እነዚህ መርሆች የክርስትናን መሰረት ዋጋ የሚያሳጡ ናቸው ተግዳሮቱ ከሙስሊሞች ጋር ግንኙነት መፍጠር ነው ሰዎችን እንደ ሰዎች ማክበር ነገር ግን በማንነታችን በመተማመንና በክርስቶስ ባለን እምነት እንዲሁም አብን በማወቅ በመጽናት እምነታችን አለማመቻመች ማለት ነው ለክርስቶስ ጽኗዋን ምስክሮች ለመሆን ለመጽሐፍ ቅዱሱ እግዚአብሔር መመስከርና ማንነቱን ማወቅ ያስፈልገናል እግዚአብሔር ማን መሆኑን በተመለከተ ግልጽ መሆን ያስፈልገናል በአላህና በያህዌ መካከል ያለውን ልዩነት ማጥናት የእግዚአብሔር ማንነት በሚገባ የሚገልጽላችሁ ከሆነ ትልቅ ነገር ነው ምክንያቱም ምስክርነታችሁም ይበልጥ ግልጽ ይሆናልና ከስልምና ጋር የመጋፈጥ አንዱ መልካም ነገር የራሳችንን እምነት ይበልጥ ግልጽ በሆነ ሁኔታ እንድንረዳ ማድረጉ ነው በሌላ ክፍለ ጊዜ እንደማብራራው ከመሐመድ እውነታና ከችግሮቹ ጋር ፊት መጋፈጤ ከፊት ይልቅ ለክርስቶስ የጠለቀ ፍቅር እንዲኖረኝ አድርጓል ነገሮችን ይበልጥ ግልጽ ወደሆነ ሁኔታ ያመጣል ከሙስሊሞች ጋር ለመነጋገር አሁን አንድ አይነት አምላክ ነው የምናመልከው ወይንም ሙሉ በሙሉ በተቃራኒ ጠርዞች ነን ከሚለው አንዱ ስልት በዘለለ የተለያዩ ስልቶች የምንደፍ እንችላለን የበለጠ አቅራቢ የሆነውን እግዚአብሔርን እንዴት ትረዳዋለ መበረዳታችን መካከል ያለው ልዩነት ምንድን ነው በማለት መጠየቅን የመሰለ ስልት ልንጠቀም እንችላለን በዚህ ጉዳይ ላይ እንደ ክርስቲያኖች መለያየትን ማስወገድ ይኖርብናል ያስቸጋሪ ነው ምክንያቱም ክርስቲያኖች በዚህ ጉዳይ ላይ የተለያየ አመለካከት አላቸውና አንድ አምላክ እንደሆነ የተከራከረበትን አላህ በሚል ርዕስ የተጻፈውን የሚሮስላቭ ቮልፍን መጽሐፍ አንብቤያለሁ እኔ ከተናገርኩት ጋር የማይገጥም ትክክለኛ ያልሆኑ ነገሮችን መጥፎ ቃላትን ተጠቅሞ እኔ መገለጥ በሚል ርዕስ ስለጻፍኩት መጽሐፍ ተናግረዋል ስለ እስልምና ስለ ተናገራቸው ነገሮች ስለ ክርክሮቹ ስለ መረጃ አጠቃቀሙና ስለ ድምዳሜው ከእርሱ ጋር አልስማማም ነገር ግን ከእርሱ ጋር መልካም ግንኙነት እንዲኖረኝና ውይይት ከእርሱ ጋር መቀጠል እንድችል ሞክራለሁ እንደ ክርስቲያኖች በዚህ ጉዳይ ላይ መለያየታችን አደጋ ስላለው ልናስወግደው ይገባል ተማሪዎች ለራሳቸው እንዲወስኑ ለእነርሱ መተው የሚል የጆን ቸስዎርዝ አካሄድ ደግሞ አለ እኔ እርሷ አላረካኝም ምክንያቱም እነዚህ የተለያዩ ስብናዎች ናቸው ወደሚል ድምዳሜ ስለደረስኩኝ ያንን መመስከሬን እቀጥላለሁ አብርሃማዊ አንድነትና አብርሃማዊ መለያ በሚል መሰረት። ወደ ሃይማኖታዊ ውይይቶች የሚገቡ ሰዎች በጣም መጥፎ የሆኑ የመንፈሳዊ ማንነት ንግግሮች እስረኞች እንደሆኑ አምናለሁ ያንን ማድረግ የለባቸውም። ልዩ ከሆኑ ምስክርነቶቻቸው ራሳቸውን እየነጠሉ ነው እዚህ ጋር ከባድ የሆኑ ጉዳዮች አሉ ነገር ግን ስንፈትሻቸው በጥንቃቄና በልበሰፊነት መሆን አለበት ስለ ስላሴ እግዚአብሔር ከእኛ ጋር ስለመሆኑ መሆኑ ቀደም ብዬ ከገለጽኳቸው ባሕርያት አኳያ በራስ መተማመን ሊኖረን ያስፈልጋል ቁርአን ሐልወት ያለውን አምላክ መግለጽ አይችልም ምክንያቱም አምላክ በቁርን መሰረት በጣም የተለየ ነውና በልጁ ሐልወት ወይንም ቅዱስ መንፈሱን በማፍሰስ ከሰዎች ጋር መገኘት የሚችለውን ራሱን በማሳየት የሚያድነውን አምላክ መግለጽ አይችልም ኢስላም አማኑኤል እግዚአብሔር ከእኛ ጋር የሆነውን ክርስቶስን ፈጽሞ ያውቀው ሐልወት ያለው እግዚአብሔር ፅንሰ ሐሳብ ለቁርአን ሙሉ በሙሉ እንግዳ ነው መንፈስ ቅዱስ በአማኞች ልብ ውስጥ መኖሩን ቁርአን ሸቃቅቶታል እግዚአብሔር ከሰዎች ጋር የቅርብ ግንኙነት ማድረጉ እግዚአብሔር በሰዎች ስብስብ ውስጥ ስለመገኘቱ ሰዎች የጌታን ራት ሲወስዱ እግዚአብሔር ስለመገኘቱ ኢየሱስ እንደ አምላክነቱ ከእኛ ጋር መሆኑ እነዚህ ከፍልስፍና አንጻር የቁራኑ አላህ ማድረግ የማይችላቸው ናቸው ወይንም ደግሞ የአምላክ አፍቃሪ ከእኛ ጋር ኅብረት የሚያደርግና ባሕርያቱን ያካፈለን ነው በቁራን ውስጥ የተገለጠው አምላክ ዐይነት እይታ ካላችሁ የማይቻል ነገር ነው ስለዚህ ወንጌልን ለመስበክ አዲስ የሆነ የአምላክ እይታን ማቅረብ ያስፈልጋችኋል ማለት ነው ስለ እግዚአብሔር ባህር ልትናገሩና ሰዎች እግዚአብሔርን በተለይና ጠሊቅ በሆነ መንገድ እንዲረዱት ማድረግ ያስፈልጋችኋል በእርግጥ ስለ እግዚአብሔር መረዳትን ካገኙ ስለ ስላሴ መረዳትን አገኙ ማለት ነው እግዚአብሔር በግል መታወቅ እንደሚችልና ሀልወት እንዳለው ከታመነ እግዚአብሔር ከእኛ ጋር መሆን እንደሚችልና ራሱን መግለጥ እንደሚችል ማመና አያዳገጥም እግዚአብሔር ማን መሆኑን ከተረዳን ነገሩ ትርጉም ይሰጠናል ለሙስሊሞች ወንጌል እንዴት እንደምታቀርበው ምሳሌ ልስታችሁ መጀመሪያ እግዚአብሔር በግል መታወቅ ይችላል ትላላችሁ ከእኛ ጋር ኅብረት ያደርጋል የእግዚአብሔር ባህር አካል ነው የእግዚአብሔር ውብ ባህሬ ነው ይህ ማለት ከእኛ ይራቅ አይደለም ማለት ነው ነገር ግን ከእርሱ ጋር ግንኙነት ሊኖረን ይችላል በግል መታወቅ የማይችል ከሆነ ከሰው ሳል ማለት ነው ምክንያቱም ሰዎች ህብረት ማድረግ ከቻሉ እግዚአብሔር ኅብረት ማድረግ አይችልም እንዴት ልትሉ ትችላላችሁ ያ እግዚአብሔርን ማሳነስ ነው ያንን ካላችሁ እርሱ እጅግ ሩቅ በመሆኑ ከሰው አሳንሳችሁታል ማለት ነው በግል መታወቅ የሚችል አምላክ የግድ ራሱን ማሳወቅ አለበት ራሳችሁን ካላሳወቃችሁና ካልገለጣችሁ በስተቀር ግንኙነት ሊኖራችሁ አይችልም ነገር ግን ራሳችሁን ለማሳወቅ ከእኛ ጋር መሆን መቻል አለባችሁ መገኘት ካልቻላችሁ እንዴት አድርጋችሁ ነው ከእኛ ጋር ግንኙነት ሊኖራችሁ የሚችለው ከአንድ ሰው ጋር ግንኙነት እንዲኖራችሁ ካስፈለገ ድምፁን መስማት ያስፈልጋችኋል ወይንም መገኘቱ ሊሰማችሁ ያስፈልጋል አሁን እግዚአብሔር በቅዱሳት መጽሐፍት ውስጥ አማኑኤል እግዚአብሔር ከእኛ ጋር በተባለው በክርስቶስ በኩል ሃልወቱን ከእኛ ጋር አድርጓል በአማኞች ውስጥ በሚኖረው መገኘቱ በመንፈስ ቅዱስ በኩልም ከእኛ ጋር መሆኑን ቀጥሏል ለሙስሊም እንዲህ ብላችሁ ንገሩት ኢየሱስን ስትቀበል መንፈስ ቅዱስ ወደ ልብ ይመጣል እግዚአብሔርም ካንተ ጋር ይሆናል የእግዚአብሔር ቅዱስ መኖሪያም ትሆናለ ይህም ደግሞ በሕይወት ውስጥ ትልቁ ልዩነትን ያደርጋል ሰው እግዚአብሔር ሆነ ማለት አይደለም ወይንም ደግሞ ክርስቲያኖች ኢየሱስን ወደ አምላክነት ለመለወጥ እየሞከሩ አይደለም እግዚአብሔር በግል የሚታወቅ በመሆኑ ለእኛ ራሱን ለመግለጥና ከእኛ ጋር ለመሆን ሰው ሆነው መምጣቱ ነው እግዚአብሔር እንደ እርሱ እንድንሆን ጥሪን ያደርግልናል አፍቃሪያን እንድንሆን ታማኞች እንድንሆንና ቅኖች እንድንሆን ከእግዚአብሔር ጋር ያለን ኅብረት እንደ እርሱ እንድንሆንና የእርሱ ባሕሪ በውስጣችን እንዲኖር ያደርጋል ይህ እጅግ ውብ የሆነ ነገር ነው ምክንያቱም ከእግዚአብሔር ይልቅ አፍቃሪ ታማኝና መልካም ማንም የለምና እንደ እግዚአብሔር ቅዱስ የለም ቅድስናውን እንደ ሕይወታችን አንድ አካል አድርገን ልንቀደስ እንችላለን ይህ እንግዲህ የእግዚአብሔርን ባሕሪ እንደ መነሻ አድርጎ ሰዎችን የሚያሳምን የወንጌል አቀራረብ ነው ሙስሊሞች ክርስቶስን እንዲቀበሉና ከእግዚአብሔር ጋር ህብረት ማድረግ ማለት ምን ማለት እንደሆነ እንዲገባቸው ለሙስሊሞች በጣም አስፈላጊ በሆነ ጉዳይ ላይ ያተኩራል ምክንያቱም አንድ ሙስሊም ወንጌል ለመስማት ግማሽ ፍላጎት እንኳ ቢያድርበት ከእግዚአብሔር ጋር የግል ግንኙነት እንዲኖረው ከመፈለግ ነው ይህ የኃጢአትን ባህሪ ለማብራራት ነው እግዚአብሔር ቅዱስ ነው ይህ ማለት እርሱ ንጹሕ ነው ማለት ነው በእርሱ ዘንድ የጨለማ ግርዶሽ የለም እርሱ የተለየ ነው ከቅዱስናው የተነሳ እርሱ ልዩ ነው ቅዱስ የሆነው አምላክ ኃጢአትን ያደርግ ዘንድ ወይንም በውስጡና በጠገቡ አንዳች ኃጢአት ይኖር ዘንድ አይቻለውም እርሱ ብራን ስለሆነ በእርሱ ዘንድ ጨለማ አይኖርም ቅዱስ ያልሆነ የትኛውም ነገር ከእግዚአብሔር ጋር ሊኖር አይችልም ዐይኖቹ ክፉን መታገስ አይቻላቸውም በምባቆም ውስጥ የሚናገረው እንደ እርሱ ነው ነገር ግን እኛ በውስጣችን ኃጢአት አለ ክፋትም እናደርጋለን ሁሉም ሰው ኃጢአትን ስላደረገ ከእግዚአብሔር ክብር ወድቋል ነገር ግን እግዚአብሔር ከእርሱ ጋር እንድንኖርና ከእርሱ ጋር ግንኙነት እንዲኖረን ካደረገ ችግር ነው ምክንያቱም እርሱ ቅዱስ ሲሆን እኛ ግን ቅዱስ አይደለንምና በእኛ ውስጥ ጨለማ አለ በእርሱ ውስጥ ግን የለም እንዲህ ከሆነ ከእግዚአብሔር ጋር ግንኙነት ሊኖረን የሚችለው እንዴት ነው ከእግዚአብሔር ጋር የምንሆነው እንዴት ነው እንግዲህ ቅዱሳን መሆን ያስፈልገን ይሆን ራሳችንን በራሳችን ማንጻት ቅዱስ ያልሆነ ሰው ራሱን ማንጻት ይችላለን አይችልም ቅዱስ የሆነ ሰው ብቻ ነው ቅዱስ ያለ ማንጻት የሚችለው ያንን ማድረግ አይቻለንም ነገር ግን እግዚአብሔር ያንን አድርጎልናል ምክንያቱም ክርስቶስ ሞቶልናልና ቅዱሳን መሆን እንድንችል በእግዚአብሔር መገኘት ውስጥ መሆን እንድንችል ከእግዚአብሔር ጋር መሆን እንድንችል ከእግዚአብሔር ጋር ግንኙነት እንዲኖረን ጨለማውንና ኃጢአታችንን ከውስጣችን አስወግዷል ስለዚህ ይህ የኃጢአትን ፅንሰ ሐሳብ ከእግዚአብሔር ባህሪ ከቅዱስናው ከመገኘቱ ከእርሱ ጋር ግንኙነት እንዲኖረን ካለው ፍላጎት አንጻር ያብራራል ስለዚህ እነዚህ እስልምና በሚቸገርባቸው የእግዚአብሔር ባህርያትና ማንነት ላይ በማተኮር ወንጌልን የሚያስረዱ ሁለት አነስተኛ ስብከቶች ናቸው ይህንን የምናደርገው አዲሱ አማኝ የእግዚአብሔር ማንነትና ባህሪ መረዳት ይችል ዘንድ ጠንካራ መሠረት ለመጣለሁ ከእግዚአብሔር ማንነት ይልቅ ይበልጥ አስደሳችና ውብ የሆነ ርዕሰ ጉዳይ ያለ አይመስለኝም ነገር ግን በየቤተ ክርስቲያኖቻችን እምብዛም ትኩረት የምንሰጠው አይመስለኝም እግዚአብሔር ፍቅር በመሆኑ ላይ እናተኩራለን ምክንያቱም እርሱ መልካም ነገሮችን ይሰጠናልና ነገር ግን ቅድስናው ጽድቁ ሀልወቱ እነዚህ የሚበልጥ ልናስባቸውና ትኩረት ልንሰጣቸው የሚገቡ ነገሮች ናቸው በእኔ እምነት ከሙስሊሞች ጋር ወንጌልን በመካፈላችሁ ምክንያት የምታገኙት አንድ በረከት ቢኖር እግዚአብሔርን የበለጠ እንድትረዱት ያግዛቸዋል ምክንያቱም ስለ እግዚአብሔር ማንነትና ውብ ስለሆኑት ባህርያቱ ግልጽ እንድትሆኑ ይገዳደራቸዋልና እነዚህ ደግሞ ሙስሊሞች የተራቧቸው ነገሮች ናቸው ከሰዎች ጋር ህብረት ሊያደርግ ከሚችለው አምላክ ጋር ህብረት እንዲኖራቸው ይፈልጋሉ ይህንን በሕይወታቸው ውስጥ እጅግ ይሹታል ስለዚህ ከእናንተ ጋር የተወሰኑ ስልቶችንና ልጠይቋቸው የምትችሏቸውን ጥያቄዎች ተካፍያለሁ ነገሮችን ደግሞ መልክ ማስያዝ እንድትችሉበትን መንገድ አሳያቸዋለሁ። ሰዎችን ለመገዳደር የምንጠቀማቸውን የመጽሐፍ ቅዱስ ክፍሎች ማወቅ ያን ያህል አስቸጋሪ አይደለም ከዚያም ወንጌልን ሲያነቡ ኢየሱስ ከእኛ ጋር ያለ እግዚአብሔር ነው ማለት ምን ማለት እንደሆነ እርሱ ያመጣ ይወት ከእግዚአብሔር የመጣ መሆኑን ከኢየሱስ ጋር ደግሞ ህብረት ሲኖረን ያንን ህይወት በመካፈል ወንዶችና ሴቶች ልጆቹ እንደምንሆን ይገነዘባሉ